መከላከያ ላይ እንዲህ አይነት ጥቃት አደረሰው እንደ ኢትዮጵያዊነት በጣም ነው የሚያወግዘው። ስለዚህ ያሁኑ ያለበት ምን ሁኔታዎች የውሸት መረጃዎች ሚስሚዳዎችን እኛ እየተከታተለን ነው። ይሄ ለኢትዮጵያውያን ለኛ ትልቅ የሆነ አደጋ ስለሆነ እንደ ደቡብ ክልልም በጣም ነው እኛ የምንቋመው። አገር መከላከያ ማለት ለራሱ ጥቅም የቆመ ሳይሆን ለራሱ ብሔር የቆመ ሳይሆን ለሀገር የቆመ ስለሆነ እነሱ ላይ ጥቃት በመድረሱ ሸብርተኛዎችን እያበዙ ለራሱ ጥቅም የወጡትን እነዚህ ሸብርተኛዎች ላይ እርምጃ መውሰዱ በጣም እንደነ ተገቢ ነው። በዚህ አቋም ከሄደ አንድነታችን ይጠናከራል። በገንዘብ እንደግፋለን፣ በጉልበት እንደግፋለን። በጣም ያሳዝናል። እንትኑ ስራቸው በጣም ያሳዝናል። በኃይል ስልጣን እንወስዳለን ብለው መሄዱ ያሳዝናል በጣም። በትግራይ አካባቢ በፌደራል ላይም በመንግስት ሰራተኛም ላይ በጣም እርምጃ በጣም ውጋ እያለን አሁን ይህን እኛ የካይሳ ወጣቶች በስራ ልማትም በመንግስትም በሆነን በተለያየ ሁኔታ ሊደገፍም አስተዋጽኦ እያደረገ ነው። መከላከያው ዳር ድንበር ከመጠበቅ ባሻገር የአርሶ አደሩን ምርት አርሶ አደሩ ጋር ወርዶ ምርት ሲሰበስብ ለአርሶ አደሩ እርሻ ሲያርስ ለአርሶ አደሩ አንበጣ ሲከላከል እኛ የምናውቀው። ከዛም በተጨማሪ ያው ዳር ድንበር እኛ ለዓላማነት ጠብቆ ያለ መከላከያ ነው። ይሄ ላይ ጥቃት ተፈጸመ ተብሎ በዜና ከታወጀ ጀምሮ ሁሉም ሰው ነው ወደ መደናገጥ ተገባው። ትክክል እንዳልሆነ የህወሓት አሰራር ትክክለኛ አይደለም። እሱን ሲጠብቀ ነበር። እሱን እየጠበቀ በጫካ በጉድጓድ የሚኖርን ኃይል ማጥቃት ማለት ራስን ማጥቃት ነው ብለን ወሰድ ነው። አንድ የሀገር መከላከያ ኢትዮጵያዊ ነው ብለን የምናምነው ሀገር የለውም ዜግነት የለውም ኢትዮጵያ ነው ብለን የምናምነው አንድ ቡድን ጥቃት አደረሰ ሲባል በጣም ነው ያዘን ነውና ይሄ አገር ካዲ ሀገርን የከዳ ነገም ለኢትዮጵያ ማይጠቅም ዜጋ እንደሆነ መንግስት አሁን ላይ እርምጃ የወሰደ ያለው እንደኛ ዞንም እንደኛ ወረዳም በጣም ተጠናክሮ እርምጃው መቀጠልም አለበት። እኛም እንደ ወረዳም እንደ ህዝብም ከመንግስት ጎን ሆነን ይሄን ጥቃት የሚፈጽሙትን ለመንግስት እያጋለጥን ለመንግስት አሳልፈን እየሰጠን